صعبت النساء عليها ببا مقال لولة شفرة سدست أربي سامت بسلامة درسات يا بدلين بزات بمرته هانصاو እንኳንስ ከሰው ልጅ ከሰይጣንም ከፈፈ ኖሪ ጉድፎኑ አይኖቼን አወረው 99ን ከፊት አስቀድሜ ወደ ኋላ ቀረው የቤት ሰዎች የውዳይ ዘመዶች በአጠቃላይ የጓደኞች አቀባበል ምን ይመስላል ያው ገግ መፈመስክ ምናም ይሉም አሉ ያው ቤተሰብናም የቅርብ ሰው ሲሆኑ ያው አብዛኛው በቀል ነው የሚናገሩት እንዴት ነው አሁን ሳይስ ለም ጎስት መስለኛለና አባልኩን ራስ ነበር መስለው አሁን ላይ ከቲክቶክ ስራ ውጪ መስራው ዘፈኖች ጽፋለሁኝ የግጥም አረሷስ ለጉድነች ፈውስ ላታገኝ አይዳን ነገር ተገብቶ ገዳ ሰብርዋለው በመንጀርቧ ስቃይ ተቋቋም ስቃም እንዳታልፍ ሲያስቸግራት የሰውት ስላቅ አርግፍዋለው ጥርስም የላትም እንደምን ተሳቀ ቀድማን ይተመተዋለን ቀድማን ይተመተው ምናምን አለ ሳቅንኛ ያሳቀን መጀመሪያ መቆም ሳይችል መሮጡ ነው ካዘን ሳሎጣ ጭንቅ ውስጥም ይያለው ሁሌም ለበዳይ አንድ ቃል እላለው ራስ ወዳድነት በላያችሁ ሰፎ እውር ቢያረጋችሁ ውሃይን ብትወስዱ መጣማቴን እንኳን ተውልኝ ባካችሁ